አሜን። በአብ ወልድ እግዚአብሔር ሆይ እስከ ኢየሱስ ጌታ ይብላሜ ኢየሱስ ጌታ ኢየሱስ ጌታ እስከ አውጆ ሆነ እግዚአብሔር ሃሌሉያ አሜን። አሹ ማህይ ስለዘለ ኢየሱስ ጌታ እስከ ብላሜ ኢየሱስ ጌታ ሃሌሉያ ኮንፈስ ይገብር ተናብሮ ሀዘር ካባና ዘለቀ ነገር አሜን። አብራራት ነንዘር አለ ሃሌሉያ ሰማያት ላይ ነው አልጃቤ መንፈስ ካይ ጸልዩ አሜን። እስከ ኢየሱስ ጌታ ይበል ሃሌሉያ ኢየሱስ ጌታ አሜን። እስከ ኢየሱስ ጌታ ይበል ሃሌሉያ አብዮት ጌታ ይበል አብቴቴ ቤት ጌታ አብሐዳሬ ጌታ አውሉ ላይ ጌታ አብዘመኔ ጌታ ክርን እግዚአብሔር አሜን። እስከ ይታወቅ ሃሌሉያ ኢየሱስ ጌታ አሜን። ሰላይ ይስመ ኢየሱስ ጌታ አይራጅ ይስመ ኢየሱስ ጌታ ሃሌሉያ ስለዚህ ከበል አሜን። ኢየሱስ ግና ጌታ ይበል ሃሌሉያ ኢየሱስ ወንድ አምላክ ንሱን አይ ጌታ ይበል ሃሌሉያ ንሱ አብይወቴ ጌታ ይበል አዘመኔ ጌታ ይበል አዝሬ ጌታ ይበል አትምቴ ጌታ ይበል ሃሌሉያ ጌታ ማለት ወራሴ ከዛ ይኩን እግዚአብሔር ሃሌሉያ ሁሉ ድማይ ይበል እግዚአብሔር አሜን። አንተ ግሩስ እንታይ ከበል አልሶ ኢየሱስ ጌታ አሜን። ንሱ ከዛ ይ ሃሌሉያ ንሱ ከዛ ይስከበል አሜን። አምላኸ ገዛዩ ስለዚህ ቦታ ገዜ ያለው አሜን ሃሌሉያ ብሎሙ በደምተ ገዜ እና ኢየሱስ ጌታ አሜን። እስከ ቦታ ገዜ ያለው አሜን ብሎሙ ተገዜ ያለው ናቱ ኮይ ያለው ይሄን ለዚህ መስከበል አሜን። አነስ ናይ ጌታ ሃሌሉያ ጌታ አለኝ አሜን። ዋሳ ካንተ ይብለይ አይመላልስኝ መስከበል አሜን። ዋሳ ካንተ ይብለይ አይመላልስኝ አቦ ካንተ ይብለይ አይመላልስኝ አቦ ለምስከበል አሜን። ዘሐለ አቦ ንሱ ይሐልልኩም ማይ ልቃል እግዚአብሔር አሜን። ሐልልኩም ዘበለሲ ናው አውጡ ኮይ ኢየሱስ ጌታ ሃሌሉያ ኢየሱስ ጌታ አሜን። ወይታ ሃይ ሐልል አሜን። ዘሐል ወይታ ኢየሱስ አሜን። ዘሐል አቦለ ይሐልል ይስበላ አሜን። ንሱ ይሐልል ሃሌሉያ እንተቃለይ ኩል እግዚአብሔር ወይ አሜን አሜን። አምላክ ሰማይ ይሁን ህዝቡን ወጀይሉ ዛባ ሲያግዛረብ ኮሎ ኢናድማ ውሉዲና ብሮካዘሪ አቱ ውዝነን አቲናስ ከበሉ እዚ ቃል እዚ እስራኤል ፀሐይ ተረፈን ሃሌሉያ ክብርን እግዚአብሔር ሆይ እዚ ቃል ተስፋዚ አቦም ፀሐይ ተረፈን ብሮካዘሪ አባናውን በጽሕ ኢየሱስ ጌታ አሜን። አቡይ ትቀፈለይ ብላሜ ወይታልና ብሮካዘሪ ካልሲ ደርሰቡ ካልሲ ወይታል አቢ ስከበላሜ እዚ ወይታል አቢ ሃሌሉያ አሜን። ወይታይ አቢ ብል ሃሌሉያ ክብርን እግዚአብሔር ሆይ ችግር አይኮነን አቢ ነገር አይኩን አብ እግዚአብሔር ግን አብ ይብሮካዘ አሜን። አድን ነገር ክንዳ ኢየሱስ ጌታ ወይ እግዚአብሔር አብ ይክብል ከናብሮካዘ ለት ነገራት ነቆለለና ማለት ኢየሱስ ጌታ አሜን። እቤት አምላክ ነውጂን ከናከሩን እግዚአብሔር ሆይ ነገር ሁሉ አጥቶ ብል ሃሌሉያ ኢየሱስ ጌታ አሜን። ክብርን እግዚአብሔር ሆይ ካንተ ዝፈልጦ ዝላልና በናዘብሪ አሜን። እናዘረዳሩ አውና ዝበል ስለዚ ከምዘይ ተቆብረን ሰማይ ድንደም ኢየሱስ ጌታ አሜን። ተገይርካ ያ እቤት አምላካዊ ወናሪ እና ነብሮካዘ ኢየሱስ ጌታ አሜን። እሱ ስንበርከ ማለፍ እሱ ስንበርከ ክርስቲ አይዝበና ዮ ሃሌሉያ ካብ ዕብየት ስርዓለ ግና ክብርን እግዚአብሔር ሆን ሃሌሉያ ካብቲ ዝፈልጦን ላዓሊ ካበሎ አሜን። ካብቲ ዝገመቶን ላዓሊ ሃሌሉያ ካብቲ ዝበድና ካል ላዓሊ ሃሌሉያ ካብቲ ንዝምሮን ላዓሊ ኣባል ሃሌሉያ ካብቲ ዘፅንዓና ዮ ንላዓሊ ካብቲ ሰምዓና ዮ ንላዓሊ ሃሌሉያ ካብ ላዓሊ ብሮካዘ ኢየሱስ ጌታ አሜን። በዘለና ግና ቀናፍና ከቢና ሃሌሉያ መንፈሱ እስከ እልልታ ሃሌሉያ ዝፈልጦ ንልዓሊ ንልዓሊ ንላ እስከ ካብቲ ዝፈልጦ ካብቲ ዝፈልጦ
ابلغي عبي
عبي هاليلويا اسي نحنا نملخو املخ عبي هاليلويا هوت زي كرب حال تنبر املخي عبي هاليلويا يسوس هاليلويا عبي اسكبوا بقى زبر حبيب تعوجوا هاليلويا ሁሉ
እሱ ከክብረኒ ልብሩካ ዘረ ሃሌሉያ አለን ገዛር ዘይባለ አይመስክርን ኢሎ ሃሌሉያ ዝመስክረን ግን አለይዶ ሃሌሉያ እንተ ሐቅ ዝመስክር መንፈስ ቅዱስ ሃሌሉያ እሱ መስሕ አሜን እሱ መስሕ ሃሌሉያ እሱ ቆቦ ኢየሱስ ጎይታይ እሱ ጎይታይ ሃሌሉያ ጎይታይ ሃሌካ ኢየሱስ ክርስቶስ ጎይታይ ሃሌካ Jesus Christ, wait I come again. Jesus Christ, wait I come again. Jesus Christ, wait I come again. Jesus Christ, Hallelujah. Hallelujah, Hallelujah, Hallelujah. Nusu tukobu, Hallelujah. Nusu sadik, Hallelujah. Nusu tihiyam, Hallelujah. Nusu zemlo zinabr insan alam zinabr alfan omega, Hallelujah. Nusu kobu ibro khazir Yesus kwe jame. Nusu kobu, Hallelujah. Masih mara ibro khazir kobu umaraji. Gweita sabe Yesus kwe jame, Hallelujah. ክብርን እግዚአብሔር ሆይ ካቆባት ስለአለንማ ጸልማቲና ወጽ ኢየሱስ ጎይታ አሜን ካጥቀባሲ ለነቆስ ቀባታልና ይልብሮካዘር ኢየሱስ ጎይታ አሜን ክብርን እግዚአብሔር ሆይ ሃሌሉያ ስለዚህ ንስሐ ተቀባካይ ኢየሱስ ጎይታ አሜን ስለዚህ ንስሐ ቆበት ሃሌሉያ ካጥቆቦ ሃሌሉያ ንስ ጎይታ ከሃብ ኮነ ንስ ወራሲ ከሃብ ኮነ ንስ አምላክ ከሃብ ኮነ ስለዚህ ለህና ቆባትና ኢየሱስ ጎይታ አሜን ክብርን እግዚአብሔር ሆይ ተቀበዱ ሞታ ይብሮካዘሪ ይሁጂ ኢየሱስ ጎይታ አሜን ይዘልል ክብርን እግዚአብሔር Hallelujah. Barnosox azir mizgabora khun ikshaber khun. Hallelujah. Jesus wait amen. Wait na amla khome izgabber. Kabaat amla khome izgabber. Mihrot khome izgabber. Jesus wait amen. Iska kibri khun. Hallelujah. Hallelujah. Let's go.
ሾም ወዳለ መስጽማቴ ሃሌሉያ ወዳለ ላከብር ላከብር ወዳለ ላከብር ወዳለ ላከብር ወዳለ ላነክስ ላነክስ ሶም ዝገብሮ ይኮነ ዝገብሮ ካዘል ለዕለ አእምሮ ዝኾነ ሃሌሉያ ትንክል ክትጠንስ ያ ዝበለት አሜን ኢየሱስ ጎይታ አሜን ለዕለ አእምሮ ለዕለ ሓሳባት ሃሌሉያ ክብር ንእግዚአብሔር ይኹን ትንክል ክትጠንስ ያ ማለት ክብሩ ካዘል ሃሌሉያ ምንም ተአምር ኢየሱስ ጎይታ ክኸውን ዘይግባው ነገር ግና ሃሌሉያ እትን ሰብ ዘይከኣሎ አሜን እስከበል ሃሌሉያ ንአምላኽ ይካል አሜን ኢየሱስ ጎይታ ክብር ንእግዚአብሔር ይኹን ማርያም እኮ ነቲ ቃል ምስተጠራጠረስ ኢየሱስ ጎይታ አሜን ትመላኽ ግን ሓደ ነገር ኢልዋ ኢየሱስ ጎይታ ቤት ታዘመት ቄሳ ቤት ድማ ኢልዋ ኢየሱስ ጎይታ ክብሪ ንእግዚኣብሔር ይኹን ናታ ድማ ድንቂ ነይሩ ሃሌሉያ ዓመታት ዝሓለፈ ክብሪ ንእግዚኣብሔር ይኹን ፋይሎም ዓፅኦም ነይሮም ኢየሱስ ጎይታ ኣመን ነገር ግና ሃሌሉያ ጠሊዘ ሻሸ ወርሐ ኢልዋ ኢየሱስ ጎይታ ኣመን እቲ ንሰብ ዘይከኣሎ ሃሌሉያ ንኣምላኽ ይከኣሎ ጩሑም ኢየሱስ ጎይታ ኣመን ኣምላኸይ ክልዝ ኸደ ሻዳይ ሃሌሉያ ኢየሱስ ጎይታ ክብርን እግዚአብሔር ይሁን የፈል እግዚአብሔር ኢየሱስ ጎይታ አሜን ለህና ሻምቡ ቆይና ብሩኻ ዘሪ ናይ እግዚአብሔር መንፈስ ግን አባኻን አባና ቆይ ይሰርሕ ያ ኢየሱስ ጎይታ አሜን ክብርን እግዚአብሔር ይሁን ክብርን አምላክ ሰማይ ይሁን ሃሌሉያ ሄድን ማደግና ከዘምሪና ሃሌሉያ በነገራቴ አይትግመትና በናሜን በሁነታቴ አይትግመትን ኢየሱስ ጎይታ አሜን ነገር ምስኮነ አምላክ አለ ኢላ ዘይን ብልብሮ ሐዘሪ ተዘይ ኮይነ ሃሌሉያ አምላክ የለን ቋንቋ ከልወጭ ኢየሱስ ጎይታ አሜን ክብርን እግዚአብሔር ይሁን ሃሌሉያ እግዚአብሔር ልዕል ያሜን እግዚአብሔር ልዕል በነገራት የፈራን ገብረ አምላክ አይኮና ለምልህ ኢየሱስ ጎይታ አሜን ክብርን እግዚአብሔር ይሁን አምላክ አምላክ ይስከበሉ አምላክ አምላክ ይሁን ኩል ዘኸል አምላክ ይሁን ነገሬ ተመለሰ አይተመለሰ ጉዳዬ ሰሊጡ አይሰለጠን ሃሌሉያ እግዚአብሔር ግና በነገራቴ ሃሌሉያ ዝልከ አምላክ አይኮነን ሃሌሉያ እስከ እልልታ ሃሌሉያ Hallelujah.
Que
ዘመራን አይተራሃምና እንታይ ከምዘመሩ አይፈለጥኩም
እንታይ ከም እንታይ አይነት ማለት ምናይ እንታይ አይነት መዝሙር ከም ተዳረው አይፈልግ ክብርን እግዚአብሔር ይሁን እትግል ሲያኩላትና ሰርሕ መንፈስ ግን ሐደ ይሁን አሜን ሲያኩላትና ዘዓይ መንፈስ ሐደ ስለዝሆነ ኩላትና ዘመለ ተሐደ አይደለም ኢየሱስ ክርስቶስ ጎይታ አሜን ክብርን አምላክ ይሁን አሜን ክብርን እግዚአብሔር ይሁን እጅድማ ስለ ምሕረት እግዚአብሔር አና ውስጠኝ ዘሎ ምሕረት አምላክ እንደ ውስጥኩም ዘሎ አይፈልጥ ንያባይ ዘሎ ግን ምሕረት እግዚአብሔር ክብርን እግዚአብሔር ይሁን ምሕረት እግዚአብሔር እስከ ምሕረት እግዚአብሔር ይሁን እግዚአብሔር ምሕረቱ አባይ ይገልጹ አባና ይገልጹ እግዚአብሔር ምክንያቱ አነ አቅሓ ክብሬ ስለዝኸብኩ እስኪ አነ አቅሓ ክብሬ ይበል አነ አቅሓ ክብሬ ክብርን እግዚአብሔር ይሁን ክብርን አምላክ ይሁን እግዚአብሔር ምሕረቱ አባና ይገልጹ ኢየሱስ ክርስቶስ ጎይታ ክብርን እግዚአብሔር ይሁን እግዚአብሔር በፍላይ ሮሜ 3:25 ተላሪኹሞ ጽድቁ ምን ትኸርኢ ንውሲ ክብርን እግዚአብሔር ይሁን ክብርን አምላክ ይሁን አው ናይ እግዚአብሔር ክልተ ዓይነት ባህሪ ተገልጽለ ሓደ ጽድቅ አምላክ ተኻላይካ ቁጥዐ እግዚአብሔር ማለት ኢየሱስ ክርስቶስ ጎይታ ቁጥዑ ስለይ ኣብ ልዕሊ ኢየሱስ ምሕረቱ ድማ ኣባይ ምሕረቱ ድማ ኣባይ ክብርን አምላክ ይሁን ስለዚህ ከምት ሰይጣን ዝበሎ እንታይ ማለት እዮም ዳ ብሆሙ ማዓስ ኮይኑ ዘፍቅረካ ኢሉ ሓቂ እዮም ሲ ብሆሙ ኮነ ናፍቅርካ ኢሉ ክብርን እግዚአብሔር ይሁን ብርግጥ እዮም ብሆሙ ይኮን እግዚአብሔር ቀጥሪ ስለዝገበረሉ እግዚአብሔር ትሕስቱ ስለዝባርኸሉ እግዚአብሔር ናቱ ዘበለ ኩሉ ስለዝሓለወሉ እንታይ ገይርዎ እዮም እግዚአብሔር የፍቅሮን እዩ ስለዚህ ሰይጣን ሓሳዊ ግን ሽዑ መዓልቲ ሓቂ ተዛሪቡ ክብርን አምላክ ይሁን ብኸሙ ኣይኮነን ኢሉ ክብርን ኣምላኽ ይኹን ኣነ ንስኻትኩም ከዓ ብኸሙ ይኮና ናብዚ ዘለና ብሩኻት ዘለ እግዚኣብሔር ምሕረቱ ኣባይ ኣባኻትኩም ስለ ዝገለፀ ምሕረት እግዚኣብሔር ኣባይ ናባኻትኩምን ስለ ዝተገልፀ ኣንታ ዕድለኛታት ይኹም ባህር እግዚኣብሔር ኣባኻትኩም ክግለፅ መንነት እግዚኣብሔር ኣባኻትኩም ክግለፅ ክብርን እግዚኣብሔር ይኹን ግን ምሕረት እግዚኣብሔር ገያሻ ኣይኮነን ብሩኻት ምሕረት እግዚኣብሔር በጽሑ ዝምለስ ኣይኮነን ምሕረት እግዚአብሔር ንዘለዓለም አሜን ምሕረት እግዚአብሔር ንዘለዓለም ክብርን እግዚአብሔር ይሁን እስኪ በዚ ደስ ይበልኩም በዚ ተሓጎስ ይብርካል ክብርን እግዚአብሔር ይሁን ሓጎስኩም በምሕረት እግዚአብሔር ይሁን ሓጎስኩም በምሕረት እግዚአብሔር ተና ኮይኑ ሓጎስ ጋይ ውሰድን ሓጎስኩም ኣይውሰድን ንዘለዓለም ክትሕጎስ ይሁን ኣበይ ኣብ መከራ ክትሕጎስ ይላል ክብርን እግዚአብሔር ይሁን ኢየሱስ ክርስቶስ ጎይታ ክብርን አምላኽ ይሁን ጳውሎስ ኮ ኻባይን ካባኻትኩም ሕልፍ ዝበለ ስጋ ይብሉን ግን ጳውሎስ ኣብ እስር ቤት ኮይኑ እንታይ ኢሉ ብጎይታ ኩሉ ሰዓት እንታይ ግበሩ ኣብ እስር ቤት ኮይኑ ክብርን እግዚኣብሔር ይሁን አንታ ኣምላኽ ተረዲእካ ጥዑም ይብርኻ ኣምላኽ ተረዲእካ ብሩኽ ጥዑም ይብርኻ ኢየሱስ ክርስቶስ ጎይታ እንታይ ኢሉ ብጎይታ ኩሉ ሰዓት ተሓጎሱ መዓስ ኩሉ ሰዓት እስኪ ኣብ እስር ቤት ኣሲሩ ዝፈልጥ እንተሎ ኣብ መንጎና ኣነ ኣብ እስር ቤት ነይረ ኣብ እስር ቤት ኮይነ ውይታ ትፈልጥ እያ ኮምፖርታ ኣምፁለይ ክዳን ኣምፁለይ ዝብላዕ ኣምፁለይ ዝብ ናተይ መልእኽቲ ብዛዕባ ዝብላዕን ዝስተይን ዝኽደንን እ ክብርን እግዚኣብሔር ይሁን ናይ ጳውሎስ መልእኽቲ ግን ቃል ምፅንናዕ እዩ ጳውሎስ ኣብ እስር ቤት ኮይኑ እንታይ ኢሉ ብጎይታ ኩሉ ሰዓ እንታይ ግበሩ ተሓጎሱ ክብርን ኣምላኽ ይኹን ኢየሱስ ክርስቶስ ጎይታ ናይ ጳውሎስ ሓጎስ እግዚአብሔር ለዊት ወይ ሓጎሱ ኣብቲ ኣብዚ ምድራዊ ነገራት ኣይነበረ ሓጎሱ ኣበይ ነይሩ ኣብ ሰማያዊ በረኸት ኣብቲ መንፈሳዊ በረኸት እዩ ነይሩ ሓጎሱ ክብርን እግዚአብሔር ይኹን እስኪ ሎም ዓንቲ ሓጎስኩም ይቀይር እስኪ ሓጎስኩም እግዚአብሔር ይቀይር ባህታኹም ይቀየር ብርኻ ዘ ምሕረት እግዚአብሔር እናስተውዓልኩም ምሕረት እግዚአብሔር እናተረዳእኩም ንበሩ ክብርን እግዚአብሔር ይኹን ኢየሱስ ክርስቶስ ጎይታ እዩ ኣሜን ክብርን ኣምላኽ ይኹን ኣሜን ውሉድ ካብ ኮንካስ እንታይ ወራስ ድማ ኣሜን ሃሌሉያ ንኣምላኽ ወረስቱ ንክርስቶስ ድማ እንታይ ወራስ ኣሜን እሞ በዚ እንድሕር ዘይትሕጎስ ኮንካ ካልእ ሓጎስ ክሕጉሰካ እዩ ክብርን እግዚኣብሔር ክብርን ኣምላኽ ይኹን ሎማዓንቲ እንታይ ክንብል ኢና ብኸምኡ ኣይኮነን እግዚኣብሔር ስለዚ ምሕረት እግዚኣብሔር እናስጠንተንኩም ተዳ ነቢርኩም ክብርን እግዚኣብሔር ይኹን ብሓጎስ ክትነብሩ ይኹም ኣሜን ብሓጎስ ክትነብሩ ይኹም ኢየሱስ ክርስቶስ ጎይታ ኣበይ ኣብ ዝኾነ ቦታ ክትሕጎስ ኣሜን ክብርን እግዚአብሔር ይኹን ኣሜን
ኢሳያስ 10 ታደ ተዳምልኩሞ ኩል ግዜ ደስ ብለን ጠሲ አታይ ተሐጓሱ ሳመን ከሆነ አፍርሃት እግዚአብሔር አሜን በዛዓባ ኢየሱስ ይዛረባው ግን ተሐጓሱ ስንታይሮ አፍርሃት እግዚአብሔር ክብር እግዚአብሔር ነው ኢየሱስ ክርስቶስ ጎይታ ምክንያቱ አሻብ ልቡስ አምላክ የለን ይሁን አሻብ ልቡ አምላክ የለን ክብር እግዚአብሔር ነው ኢየሱስ ክርስቶስ ጎይታ እሽነትኩም ዝቆረጥ ናይ እግዚአብሔር መንፈስ አሜን ነት ናይ እግዚአብሔር ቃል አሜን ክትብልስ ገበረኩም ናይ እግዚአብሔር እስከመና አለ አነ በልድ ስለዝሆንከ አሜን ይለዝብል ወይድማ አነ አሳማም አይጽቦ ስለዝሆነ ይስለዝብል ክብርን እግዚአብሔር ክብርን አምላክ ግብራ ሐዋርያት ምዕራፍ 2 ተዳምብኩም ወንታይዝም ነቶ አጥቶም ነጥቃል ዝሰምዑ ዘበሉ ሁላቶም ድማ አንታይኮን ይሉ ልቦም ተወገ ልቦም ተወገ ክብርን እግዚአብሔር ይሁን ልቦም ምስተወገ እንታይሎም መስልኩም አትምህዋትና እንታይ ክንገብር ንኽን ደህንሲ እንታይ ንግበር ክብርን እግዚአብሔር ይሁን ኢሜዲየት እንታይ ገሮም መስልኩም ካብ ገዛ ርእሶም ወፂኦም እንታ ክገብሩ ኸም ዘለዎም አመሕታት ተመሊሶ ምኽንያት እንታይ ገሮም መስልኩም ልቦም ተወገ ክብርን እግዚአብሔር ይሁን ኢየሱስ ክርስቶስ ኮይታ እሞ ምሕረት እግዚአብሔር በዚህልኩም አለ ማለት እስከ እግዚአብሔር ዓቢይ ወልድ እግዚአብሔር ምክንያት አለን እስከ ልበል ሐቢርና ሐፍ ወልበል ክብርን እግዚአብሔር ይሁን ምክንያት አለን ይቅም እግዚአብሔር አሜን ምክንያት አለና ብርሃት አለን ምክንያት አሜን ኢየሱስ ክርስቶስ ጎይታ ከምትን ኢዮብ ዘበል ዝበሎን ታይኮነ ብሆሙ አይኮና ለእግዚአብሔር እና ልዕልና ዘለን ክብርን አምላክ ይሁን አለን ምክንያት አለን አሎኒ ወሬታለኒ አሎኒ ምክንያታለኒ አሎኒ ወሬታለኒ ዘሚሮሚለ አይዘምሪኒ ይማናይ ቆንኩን ዘበስክናኒ ዘሚሮሚለ አይዘምሪኒ ለባይቆኩን ዘመስክናኒ ከዘይ ተገብረሉ ስቃይ ብለ ተገይሩልኝ ከዘይ ተገብረሉ ስቃይ ብለ ተገይሩልኝ ከዘይ ተገብረሉ ስቃይ ብለ ተገይሩልኝ አሎኒ ምክንያት አለኒ አሎኒ ወሬት አለኒ አሎኒ ምክንያት አለኒ አሎኒ ወሬት አለኒ ዘሚሮሚለ አይዘምሪኒ ይማናይ ቆንኩን ዘመስክናኒ ዘሚሮሚለ አይዘምሪኒ ይማናይ ቆንኩን ዘመስክናኒ ከምዘይ ተገብረሉ ስቃይ ብለ ተገይሩልኝ ሞቅዘመ ከምዘይ ተገብረሉ ስቃይ ብለ ተገይሩልኝ ሞቅዘመ ከምዘይ ተገብረሉ ስቃይ ብለ ታይ ስለ ዘይደለ አምላክ ክብሮም ስለ ዘይደለ ክብርና አምላክ ይሁን ኢየሱስ ክርስቶስ ጎይታ ክብርና አምላክ ይሁን አምላክ ክብሮም አይደለይ ስለዚህ ድማን አምላክ ታይ ነቦም ታይ ገበርወን አይሰምዑወን ኢየሱስ ክርስቶስ ጎይታ ክብርን እግዚአብሔር ይሁን እስከ አብዚ ከባቢና ወላ አብህወትኩም ሲ ክንደይ ሰው ወንጌል ከማኩም ሲ ክንደይ ሰው ወንጌል ሰሚ ክንደይ ሰው ከኢዱል ዒድ ተይልኩምኒ ወህድ ይሁን ኢየሱስ ክርስቶስ ጎይታ ክብርን አምላክ ይሁን ኢየሱስ ክርስቶስ ጎይታ እሞ ምህረት እግዚአብሔር ስለዘምዛሐልኩም ደስ ይበልኩ አሜን
እግዚአብሔር ስለዘለዓለም ደስ ይበልኩ ለእግዚአብሔር ምስጋና አለል ታጅ ኢየሱስ ክርስቶስ ይበልኩ ክብር ለእግዚአብሔር ይሁን ክብር ለአምላክ ይሁን እግዚአብሔር አብይ እግዚአብሔር አብይ እግዚአብሔር አብይ ኢየሱስ ክርስቶስ ጎይታይ አሜን ናብቲ ዝቅጽል ናይ ቃል ጊዜ ከንከይዲና ቅድሚ ይጉን ንሸከፍቱ ክብር ለአምላክ ኢየሱስ ክርስቶስ ጎይታይ ክብር ለአምላክ ይሁን ናብቲ ናይ ሶምናው መተባታ እሽታሽታ ገብረኩም ሮብዕ ሮብዕ ናይ ባይብል ስታዲ ካብ ሰዓ 6 ዝጅምር ኣብ ሰንትሩ ማለና ሓሙስ ካብ ሰዓ 6 ሳብ ሰዓ 8 ናይ ጸሎት ጊዜ ኣለና ክብር እግዚኣብሔር ይሁን ቀዳም ድማ ከምዛ ናይ ሎም ዓንቲ ካብ ሰዓት 11 ጀሚሩ ስለዚ ሰዓት 2 ዝጸንሕ ናይ ኣምልኾ ጊዜ ኣለና ስለዚ ብሳኻ ኣለኹላትና ወክንሳተፍ ፅቡቕ እዩ ኢየሱስ ክርስቶስ ጎይታ እዩ قال ابتي نفس وقف عندي ناي سويش قوتل الله حدادكم لذلك نبيت املاقكم زحسكم ونبرت الاهلي بذا قوتل زي اجيكم تحت غورتكم سويش كتغورتكم